በታምኑም ባታምኑም ይቺ መኪና በ4 ሊትር ውሃ ከ180 ኪሎ ሜትሮች በላይ ትሄዳለች። አዎ በደም ሰምታችሁኛል። በ4 ሊትር ውሃ ነው 180 ኪሎ ሜትር የምትሄደው። ነገሩ ባጭሩ እንዲህ ነው። ከ25 ዓመታት በፊት በአሜሪካ ኦሃዮ ግዛት ነዋሪ ሆነው ስታንሊ ሜየር የሚባል የፈጠራ ባለሙያ ብዛት ያላቸው ሰዎችን ሰብስቦ ከ1970ዎቹ ጀምሮ ለዓመታት አንገቱን ደፍቶ ከሰው ተገልሎ በገዛ ጋራጁ የሰራትን ልዩ መኪና ሊያሳይ ነው። የተሰበሰበው ህዝብ በእውነት በውሃ የምትሰራ መኪና ሰርቶ ነው በማለት በጆሮ የሰማውን ባይኑ ለማረጋገጥ ተሰብስቧል። የስታንሊ መኪና የተሰጣትን ውሃ ተጎንጭታ በሚገርም ፍጥነት ተወንጭፋ በረረች። ብዙዎች ያዩትን ማመናቃታቸው። ይሄ ዜና በመላው አሜሪካ ተደረሰ። የባሱንም ብሎ የዓለም መነጋገሪያ ሁሉ ሆነ። ዓመታትን በምርምር ላሳለፈው ስታንሊ ይህን የፈጠረውን ሥራ በአሜሪካው የፓተንት ምዝገባ መስሪያ ቤት ለማስመዝገብ ማመልከቻውን አስገባ። ታዲያ ፈጠራውን በባለሙያዎች ታይቶና ተጠንቶ ካልሆነ ይሄ በፊዚክስም ሆነ በመካኒካል ኢንጂነሪንግ ሕግ ሊሆን የማይችል ነገር ነውና የመኪናዋን ዋና ሞተር ተከፍቶ ካልተመረመረ አንመዘግብም አሉት። ስታንሊ ሜየር በበኩሉ እኔ ዓለምን ልርዳ ባልኩ ልፋቴን ልትሰርቁ ካልሆነ በቀር ለምን ሞተር መክፈት አስፈለገ ብሎ አሻፈረኝ አላቸው። ታዲያ ስታንሊ ቀጣዮቹን ዓመታት ፕሮጀክቱን በገንዘብ የሚደግፉለትን ሰዎች እያፈላለገ ምርምሩን ቀጠለ። ታዲያ በ1998 ሁለት የቤልጅየም ሰዎች ፕሮጀክቱን በገንዘብ እንደሚደግፉለት ነገሩት። ስታንሊ በደስታ ተፍነከነከ። የዓመታት ልፋቱ ፍሬ በማግኘቱም ተደሰተ። ታዲያ ሁለቱ ሰዎች በአንድ ካፍቴሪያ ውስጥ ይቀጥሩታል። ስታንሊ ከወንድሙ ጋር ሆኖ ወደ ተቀጠረበት ቦታ ይሄዳል። ከሰዎቹ ጋርም ተገናኝቶ ይወያያል። ታዲያ ስታንሊ ያዘዘው ጁስ እንደጠጣው ወዲያው ጉሮሮን ይከረክሯል። ሆዱ አካባቢም ከፍተኛ የሆነ የመቃጠል ስሜት ተሰማዋል። ወዲያውም ከተቀመጠበት ጠረጴዛ ተንሸራቶ ወደቀ። በጉልበቱ እየተንፏቀቀ መረዙኝ፣ እነዚህ ሰዎች መረዙኝ እያለ ጮኸ። ስታንሊ በዚህ ሁኔታ ብዙም አልቆየም። ካፍቴሪያው በርጋ ህይወቱ አለፈች። ለዓመታት ውሃን ያለ ነዳጅ የሚጠቀም መኪና ለመስራት የለፋው ስታሊን ፍጻሜው የገዛ ፈጠራው ሆነ። ፖሊስ የሞቱ መንስኤ በጊዜ ያልታከመ ስትሮክ መሳይ በሽታ ነው ቢልም ብዙዎች ግን የነዳጁ ዓለም በልቶታል ይላሉ። አንዳንዶች ደግሞ ይሄም አጭበርባሪ ነው፣ ውሃን ከቶንም መኪና ማንቀሳቀስ አይቻለውም ብለውም ይናገራሉ። ታሪክ ግን እድለቢሱ ተመራማሪ ብሎ አሁንም ድረስ ያስታውሰዋል። አጃይብ ነው መቼም።